ሰላም የቲጂቪቱ የተሰዎች እንኳን ወደ ቻናሌ ሰላም መጣችሁ። ይሄን ቪዲዮ ለማየት ክሊክ ስላደረጋችሁ ከልብ ከልብ አመሰግናለሁ። ዛሬም እንግዲህ በሌላ ቪዲዮ ደናንተ መጥቻለሁ። ዛሬ ጄላችሁ የመጣሁት ከርሱ እንደምትረዱት ምንም አይነት ትሪትመንት ወይም የፀጉር ምግብ በሌለን ጊዜ እንዴት ፀጉራችንን መንከባከብ እንደምንችል በቀላል መንገድ አሳያችኋለሁ። እኔም እንግዲህ ዛሬ ምንም አይነት ትሪትመንት የለኝም ወይም ደግሞ ፀግሬን ከመታጠብ በፊት የምቀባው ያዘጋጀሁት ነገር የለኝም ቤት ውስጥና ነገር ግን እንደዛው መታጠብ አልፈለኩ ምክንያቱም ፀጉሩ ይደርቃል ይሰባበራል ምክንያቱም ከዚህ ፍት እንዳሳያችሁ ሪላክስ ተቀብቷል ወይም ፐርም ስላለው በባዶ መታጠብ አልፈለኩምና ፀጉሬ እንዳይጎዳብኝ ስላሰብኩኝ ለምን ይሄን አላደርግም ብዬ አሰብኩኝና በጣም ከዚህ ፍት ተጠቅሜው ደግሞ ውጤታማ የሆነ ለውጥ የሚያሳይ የፀጉር ትሪትመንት ወይም ደግሞ የሆት ኦይል አዘጋጃጀት ነው የማሳያችሁ እና እንደምትመለከቱት እኔም ደግሞ ያው ይሄን ስጠቀም ለእናንተ ሼር ላደርጋችሁ ብዬ ስላሰብኩኝ ይሄን ቪዲዮ ይዤላችሁ መጥቻለሁ። ከምስሉ ላይ እንደምትረዱት የጨመርኩት የኮኮናት ኦይል ኤክስትራ ቨርጂን ኦሊቭ ኦይል እንደዚሁም ደግሞ የጥቁር አዝሙድ ኦይል በተጨማሪም ደግሞ የቲትሪ ኦይል በውስጡ አለው እንደዚሁም ደግሞ ካስተር ኦይል አለው ማለት ነው። አሁን የምታዩትን እነዚህ አይነት ሁሉም ኦይሎች የየራሳቸው የሆነ ጥቅም አላቸው እና በአብዛኛው ደግሞ ሚክስ አድርገን በመንጠቀም ጊዜ ከሁሉም አይነት የተሻለ ጥቅም ማግኘት እንችላለን። እኔ በውስጡ የእናንተ ያላችሁን ያህል መጠቀም ትችላላችሁ። በዚህ ኦይሎች ደግሞ የተለየ ወይም በአካባቢያችሁ ያለውን እንደ አቮካዶ ኦይል፣ ሰንፍላወር ኦይል በቃ ያላችሁን ማንኛውንም ኦይሎች መጨመር ትችላላችሁና በፈላ ውሃ ላይ እናስቀምጣለን። ኮኮናታችንም ይቀልጣል እንደዚሁም ደግሞ እነዛ ኦይሎችም ሞቅ ያለ ይሆናል። ሞቅ ያለ ቅባት ኦይል በመንጠቀም ጊዜ የጭንቅላታችን ወደ ውስጥ የመግባት እድሉ ከፍተኛ ይሆናል። እንደዚሁም ደግሞ የደም ዝውውር እንዲኖረን ይረዳናል እና በቀላሉ ከጭንቅላታችን ጋር ወደ አናታችን ውስጥ የመግባትና ፀጉራችንን ደግሞ የማፋፋት የተለየ ጥቅም አለው ማለት ነው። እንደዚሁም ደግሞ አሳያችኋለሁ በዚህ ስቲም እናደርጋለን ፀጉራችንን ወይም ደግሞ ሙቀት እንዲያገኝ በቤት ውስጥ ያልባለኝ ስቲም እጠቀማለሁ እና በዚህን መልኩ እንግዲህ ከመታጠቢያ በፊት ፀጉሬን ትሪት አረጋለሁ። ከዛ በኋላ የማደርገው ነገር ቢኖር ያው የምፈልገውን አይነት ስታይል መሰራት ነው። እንደምትመለከቱት ፀጉሬን ራስ አድርጌ በደንብ አድርጌ ነው የምቀባው። ሁሉም ቦታ እንዲደርስ አድርጌ ነው የምቀባው። በተለይ ቀለም ያለው አካባቢ ላይ በጣም ይደርቃል ፀጉሬና በቀላሉ። ስለዚህ እሱንም በደንብ እንዲያገኝ መጀመሪያ አናቴን እቀባዋለሁ። በመቀጠል ደግሞ የፀጉሬን ዘለላ በመቀባት በደንብ እንደምታዩት በደንብ ያራስኩትኝ ምክንያቱም ልታጠብ ስለሆነ ቢበዛም ምንም ችግር የለውም። እንደምታዩት ልብሴንም እንዳያበላሽ ልብሴንም በማውለቅ ነው በደንብ አድርጌ ኦይሉን ወደ ጭንቅላቴ እንዲደርስ ያደረግኩት እና ደግሞ በማሳጅ ማድረግ እንዳለብን ልነግራችሁን የምፈልገው ሆት ኦይል በምናደርግ ጊዜ ፀጉራችንን ወይም አናታችንን በደንብ አድርገን ማሳጅ ማድረግ አለብን። ቢቻለን ወደታች አንገታችንን ዝቅ አድርገን በደንብ ማሳጅ ብናደርገው የተሻለ የደም ዝውውር በጭንቅላታችን እንዲኖር ይረዳል። በመቀጠል በፕላስቲክ በመሸፈን ባለፈው ባሳየዋችሁ የተለያዩ ስታይሎችን ስጠቀም በምጠቀመው የቤት ውስጥ ካስክ አለና ይሄ የምታዩትን ካስክ በሱ አማካኝነት ጭንቅላቴ ሙቀት እንዲያገኝ አደርጋለሁ። ይሄ በዚህ ሰዓት እናንተ የፈለጋችሁትን ስራ መስራት ትችላላችሁ። ከፍታችሁ ቪዲዮአችሁን ኤዲት ማድረግ ትችላላችሁ ለዩቲዩበሮች። እንደዚሁም ደግሞ ሌላ የተለያየ የቢሮ ስራ ያላችሁ ሰዎች ያን ያደረጋችሁ ቢያንስ ለአንድ ሰዓት ያህል ፀጉራችን ላይ ማቆየት ወይም ደግሞ ቻንሱ ካለን ብንተኛበት ካስኩንም ባንጠቀም ብናድርበት የተሻለ ከፀጉራችን በደንብ ማራስ ይችላልና በማንኛውም ሻምፖ እና ኮንዲሽነር እታጠበዋለሁኝ። ከዛ በመቀጠል በኮንዲሽነር ቦታ ላይ የምጠቀመው ያሳየዋችሁ የኦሊቭ ኦይል
ማስክ አለኝ ሄር ማስክ ማለት ነው እሱን በመጠቀም ጸጉሬን ታጠባለሁ ጸጉሬን ደግሞ እንደማደርቀው ከዚህ ፊት አሳይቻችኋለሁ ትንሽ ቆይቷል የሪላክስ ጸጉር የሪላክስ አቀባብ ላይ ሳሳያችሁ የምጠቀመው የ microfiber towel ነው ወይም ደግሞ ጸጉራችን እንዳይበጣጠስ እንዳይቆረጥ ድርቅ እንዳያደርግብን የሚረዳ ታውል ወይም ደግሞ ፎጣ ነው እናንተ በቲሸርትም መጠቀም ትችላላችሁ ከሌላችሁ ባለን ነገር ማለት ነው ዛሬ እንግዲህ እኔ እንዳሳየዋችሁ ቤት ውስጥ ባለኝ ነገር የለኝም ምንም ነገር ብዬ አልተኛሁም ወይም ደግሞ ጸጉሬን ወይ ወዲያው አልታጠብኩትም በዛ አይነት መልኩ ተንከባክቤ ጸጉሬን አደርቀዋለሁ ምክንያቱም ሹሩባ ብንሰራው እና ደግሞ ድንቆይበት ትንሽ ቢፍታታ ጥሩ ነው ነገር ግን ፕሮግራም ስላለኝ ጸጉሬን ሳልወጂ ሹሩባ ልሰራ ወይም ደግሞ ቁጥጥር ልሰራ ስላሰብኩኝ ጀስት አድርቄው አስይዤው ወደ ምፈልገው ቦታ ሄዳለሁ ወይም ደግሞ ወደ ሳሎን ይሄዳለሁ ማለት ነው ይሄን ይመስላል በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ አገራችንን ሰላም ያድርግልን ባባይ Thank you.